ተክለሃይማኖት ዛሬ ታሳስ 24 ቀን ለኢትዮጵያ ብርሃን ተወለዱላት እንኳን ደስ ያለህ አዎ ወነቱ ወነተኛው እረኛችን ከክርስቶስ የሚያገናኙን እረኛ አሁን እንግዲህ ልብ ብላችሁ ቀድም ሰምታችሁ እንደሆነ የትምርት የረስ ምንድነው እንደ ልብ የሆኑ በሉ እረኞችን በሉ ምን ላለው አለ እልክላችኋለሁ እንደ ልቤ ስለዚህ አይ እረኛችን ክርስቶስ ነው ተክለሃይማኖት አይደሉም ለሚሉት መልስ እንድትሰጡ ነው እረኛ ልካለው ያለ ክርስቶስ ነው እረኛ የሚልክ እግዚአብሔር ነው ክርስቶስ እረኛ ነው እሱ የሾማቸው እረኞች ናቸው ስለዚህ ተክለሃይማኖት ጠብቀኝ ማለት ይቻላል ለምን እረኛ አርጎ የሾማቸው እሱ ስለሆነ ተክለሃይማኖት ፈውሰኝ ተክለሃይማኖት እርዳኝ ተክለሃይማኖት ግረጥልኝ ብሎ መጸለይ ይቻላል ታሪየ ተወለዱና ሶስት ቀን ሲሆናቸው እንዲገር ማልኩ ሀናታቸው ቅፍለውንና አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውእቱ መንፈስ ቅዱስ ብለው ቅዳሴ ቀደሱ ከናታቸው ማህጸለ ልጅ ያንተ ሥራ ጡት መጥባት ነው ይሄ ያባት ሥራ ነው ብላ ጡቱን ስታጎርሶ ደሞ ትቶ አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውእቱ መንፈስ ቅዱስ አብ ተመልከቱ አብ በአካል በስም በግብር ከወልድ ከመንፈስ ቅዱስ ልዩ ነው በባህሪ በህልውና በፈቃድ አንድ ነው ወልድ በስም በአካል በግብር ልዩ ነው በህልውና በፈቃድ በባህሪ አንድ ነው መንፈስ ቅዱስ በስም በአካል በግብር ልዩ ነው በባህሪ በህልውና በፈቃድ አንድ ነው ብሎ በሶስተኛው ቀን ተመልከቱ ተመልከቱ አንደበቱን ገልጦ ተመልከ ከሰታፉ ወልሳኑ ነበበ ባረኮ አይኮት ወለእግዚአብሔር እግዚአብሔርን አመሰገነው አንደበቱን ገለጠ በሶስት ቀናቸው ቅዳሴ የጀመሩ ካህን ማለት ተክለሃይማኖት ናቸው